هاي سلام، انديت ناتشو؟ زاري من نيو ريليشنال اوبريتورز ان جافا نو. بزي توبيك سر من نيو وات ار ريليشنال اوبريتورز ويز اكزامبل ان نيالن. ሁለተኛው ደግሞ ፕራክቲካል ኢምፕሊመንቴሽን ኦን ሪሌሽናል ኦፕሬተር ይሆናል። ዋት አር ሪሌሽናል ኦፕሬተርስ? ሪሌሽናል ኦፕሬተርስ አር ዩዝድ ቱ ኮምፔር ቱ ቫሊዩስ። ሪሌሽናል ኦፕሬተሮች የሚሰሩት ሁለት ቫሊዩዎች ይሰጡናል። እነዚህን ሁለት ቫሊዩዎች ኮምፔር ካረጉ በኋላ ምን ይሰጡናል ማለት ነው? አይዘር ትሩ ኦር ፎልስ ሪዛልት ይሰጡናል ማለት ነው። ስለዚህ ዘይ አር ዩዝድ ቱ ኮምፔር ቱ ቫሊዩስ፣ ኮምፔር ካረጉ በኋላ ይበልጣል ያንሳል እኩል ይሆናል የሚሉትን ከሰጡን በኋላ ፋይናሊ ኢንድ ሪዛልት የምናገኘው ይበልጣል ካልነው እውነት ነው፣ ያንሳል የሚሆን ከሆነ ደግሞ ወይም ውሸት ነው ወይም ሰምቲንግ ሊሆን ይችላል ማለት ነው። ለምሳሌ ዋን ኢዝ ኢኳልስ ቱ ቱ ቢል፣ ይሄ አሁን ፎልስ ነው ማለት ነው። ስለዚህ ሁለት ቫሊዎችን ኮምፔር አረጉ እዛ አት ዘ ኢንድ የሚሰጡን ሪዛልት ደግሞ ትሩ ወይም ደግሞ ፎልስ ነው። ሪሌሽናል ኦፕሬተርስ ቼክ ዘ ሪሌሽንሽፕ ቢትዊን ቱ ኦፕራንድስ። ስለዚህ ሪሌሽናል ኦፕሬተሮች አስ ኔም ኢንዲኬትስ ሪሌሽናል ነው የሚለው። ስለዚህ ሁለት ኦፕራንዶችን ሪሌሽንሽፓቸውን ዲል ያደረጉና ኢፍ ዘ ሪሌሽን ኢስ ትሩ ኢት ሪተርንስ ዋን። ትሩ ከሆነ ሁሌም ኢንዲኬት የሚደረገው አንድ ነው። ኢፍ ዘ ሪሌሽን ኢስ ፎልስ ኢት ሪተርንስ ዜሮ። ሪሌሽናል ኤክስፕሬሽንስ አር ዩዝድ ኢን ዲሲሽን ስቴትመንትስ። ዋት አር ዲሲሽን ስቴትመንትስ የሚለውን በሚቀጥለው ቪዲዮ እናያለን። ኢፍ ፎር ዋይል ሉፖች ጋር ምን እንጠቀማለን ማለት ነው? ሪሌሽናል ኦፕሬተሮችን እንጠቀማለን ማለት ነው። ዋት አር ዘ ዲፈረንት ሪሌሽናል ኦፕሬተርስ ኢን ጃቫ። የመጀመሪያው ኦፕሬተር እኩል ይሆናል ኦፕሬተር ይሆናል ማለት ነው። በማትማቲክስ ወይም ደግሞ በሂሳብ እኩል ይሆናል ምንድነው ሲምቦሉ? አንድ እኩል ይሆናል፣ ይችኛዋ ምልክት ካለቻት እኩል ይሆናል ትሆናለች ማለት ነው። ነገር ግን እዚህ ጋር አሁን ሁለት እኩል ይሆናሎች ካሉ በጃቫ ላይ ምንድን ነው ማለት ነው? ዘ ኦፕራንድስ አር ኢኳል መሆኑን ኢንዲኬት ለማድረግ እንጠቀምበታለን። ሁለተኛው እኩል ይሆናል ወይም ደግሞ በጃቫ ላይ ይቺ አሳይመንት ኦፕሬተር ትባላለች። ከአሳይመንት ኦፕሬተሯ ቀጥላ የምትመጣት ይችኛዋ ኖት ትሆናለች ማለት ነው። ስለዚህ ኖት ኢኳል ቱ ቼክ ኢፍ ቱ ኦፕራንድስ አር ኖት ኢኳል። ለምሳሌ ሁለት ከሶስት ጋር አሁን ኮምፔር ማድረግ ብንፈልግ ቱ ኢዝ ኖት ኢኳል ቱ ዋን ስሪ ቢል፣ ይሄ ትሩ ነው ማለት ነው። ቼክ ኢፍ ዘ ኦፕራንድ ኦን ዘ ሌፍት ኢዝ ግሬተር ዛን ኦፕራንድ ኦር ዘ ራይት። ይሄኛው ግሬተር ዛን ይሆናል። ግሬተር ዛን ሁለት ኦፕራንዶች አሉ፣ ቱ ዘ ራይት ሳይድ እና ቱ ዘ ሌፍት ሳይድ ያለው። ስለዚህ ቱ ዘ ራይት ሳይድ ያለው ከሌፍት ሳይድ ካለው ላይ ይበልጣል የሚለውን ኢንዲኬት ለማድረግ ግሬተር ዛን እንጠቀማለን ማለት ነው። የግሬተር ዛንን ኦፖዚት ደግሞ የምንጠቀመው ለስ ዛን ነው። እዚሽ ጋር ደግሞ ግሬተር ዛን ኦር ኢኳል ቱ ቼክ ዘ ሌፍት ኦፕራንድ ኢዝ ግሬተር ዛን ኦር ኢኳል ቱ ዘ ራይት ኦፕራንድ። ሁለት ኦፕራንዶች አሉት። ለምሳሌ ሁለት አለን፣ እዚህ ጋር ደግሞ ሶስት ቢኖረን ራይት ኦፕራንድ የሚባለው በዚህ በኩል ያለው ነው። ሁለት ራይት ኦፕራንድ ነው ማለት ነው። ስለዚህ ሁለት ግሬተር ዛን ኦር ኢኳል ቱ ስሪ። ስለዚህ አሁን ይሄ ፎልስ ነው፣ ቢኮዝ ሁለት ከሶስት ጋር እኩል አይሆንም ወይም ደግሞ አይበልጥም ማለት ነው። ሌላኛው እዚህ ጋር ለስ ዛን ኦር ኢኳል ቱ ቼክ ኢፍ ኦፕራንድስ ኦን ዘ ሌፍት ኢዝ ስሞለር ዛን ኦር ኢኳል ቱ ራይት ኦፕራንድ። ሌት ሰይ አሁንም እዚህ ጋር ሁለት እና ሶስትን ብንወስድ ቱ ኢዝ ለስ ዛን ኦር ኢኳል ቱ ስሪ ብንል ሁለት ከሶስት ምን ይሆናል? ያንሳል፣ ትሩ ነው ማለት ነው። ስለዚህ ወይም ደግሞ እዚህ ጋር ሁለት ያንሳል ከሶስት እውነት ነው። ሌት ሲ ዊዝን ኤግዛምፕል። ሌት አልንና ሁለት ባሪዎችን ሰጠን። እዚህ ሁለት ቫሊዎችን ስንሰጥ ኤ 10 ነው፣ ቢ ደግሞ 20 ነው። ስለዚህ እዚህ ጋር እኩል ይሆናል ኦፕሬተርን ስናስገባ 10 ከ20 ጋር እኩል ነው ይላል። ስለዚህ ኖት ትሩ፣ እኩል አይደሉም። እዚህ ጋር ደግሞ ኖት ኢኳልስ 10 ኢዝ ኖት ኢኳል ቱ ቲዮኒ፣ ይህኛው ትሩ ነው። ግሬተር ዛን ኤ ኢዝ 10 ግሬተር ዛን ቲዮኒ ይላል፣ ይሄ ፎልስ ነው።
እዚችኛዋ ጋ ደግሞ ኤ ኢዝ ለስ ዛን ቢ 10 ከ20 ያንሳል ይላል። ትሩ ነው። ሌላኛው ኤ ግሬተር ዛን ኦር ኢኳል ቱ ቢ ኢዝ ኖት ትሩ 10 ከ20 አይበልጥም ወይም ደግሞ እኩል አይሆንም። ሌላኛው የመጨረሻው ኤ ኢዝ ለስ ዛን ኦር ኢኳል ቱ ቢ 10 ከ20 ያንሳል ወይም ደግሞ እኩል ይሆናል። ስለሚያንስ ትሩ ይሆናል። ይህን ካየን በኋላ ወደ ፕራክቲካል ኢምፕሊሜንቴሽን ኦፍ ሪሌሽናል ኦፕሬተር እንሄዳለን። እንደተለመደው ምንሰራው ባይ ዩዚንግ ኔት ቢን ወይም ደግሞ ኖት ፓድ ነው። ፎር ታይም ቢንግ እኛ የምንሰራው ባይ ዩዚንግ ኖት ፓድ ይሆናል። ሁሌም ኢምፕሊመንቴሽናችን ስንሰራ ምን ማድረግ አለብን ማለት ነው? ዊ ሃቭ ቱ ራይት ፐብሊክ ክላስ፣ ፐብሊክ ክላስ እዛ የክላሳችን ስም እንሰጣለን። ለምሳሌ የክላሳችን ስም እኛ መስጠት የፈለግነው ሪሌሽናል ኦፕሬተር ቢሆን አር ኦፕሬተር እንበለው። እዚህ ጋር ሁሌም የክላሱ የመጀመሪያ ስም ባይ ኮንቬንሽን ካፒታል ሌተር ይሆናል። እዛ ከርሊ ብራስ ኦፕን እናደርጋለን ማለት ነው። ከርሊ ብራሱን ኦፕን ካደረግን በኋላ ከዚህ ቀጥሎ ሁሌ የሚመጣው ምንድን ነው? ሜን ፋንክሽናችን ነው። ፐብሊክ ስታቲክ ቮይድ ሜን ስትሪንግስ፣ እዛ ራይ ሳይዛችን እንጽፋለን። እዛ አርግስ ያራዩን ስም እንጽፋለን። ከርሊ ብራስ ኦፕን እናደርጋለን ለሜን ፋንክሽናችን ማለት ነው። ስለዚህ ሪሌሽናል ኦፕሬተር ላይ ስንወስድ ምንድን ነው የሚወስደው? ሁለት ኦፕራንዶችን ይወስዳል። እዛ ኮምፔር ያደርግልናል ማለት ነው። ስለዚህ ሁለት ቫሪያብሎችን ምን ማድረግ አለብን? ዲክለር ማድረግ አለብን ማለት ነው። ኮማ ቢ ኮማ ኢዝ ኢኳልስ ቱ ቲዮኒ፣ ቅድም ኤክሰርሳይዝ ካደረግ ነው ላይ ማለት ነው። ኢንት ኤ ኢዝ ኢኳልስ ቱ ቴን፣ ቢ ኢዝ ኢኳልስ ቱ ቲዮኒ ይሆናል ማለት ነው። ስለዚህ ከዚህ በኋላ ይህኛውን ካየን በኋላ ነው እንግዲህ የመጀመሪያውን ኤክሰርሳይዝ የምንሰራው። ለምሳሌ መጀመሪያው ምንድን ነው ማድረግ የፈለኩት ኦፕራንድ ኤን እና ኦፕራንድ ቢ እኩል ናቸው ወይስ አይደሉም የሚለውን ቼክ ነው ማድረግ የፈለኩት። ስለዚህን ለመስራት ሲስተም ዶት አውት ዶንት ፕሪንት ኤልኤን በቅንፍ እናደርግና ዊዝ ደብል ኮት ከፍተን ኤ ኢዝ ኢኳልስ ቱ ቢ ስፔስ እናደርገዋለን። እዛ ኮንካትኔት እናደርጋለን ማለት ነው። ይቺ በደብል ኮት ያለቻት አሲቲዝ ፕሪንት እንድትደረግልን ነው የምንፈልገው። ስለዚህ ጋር ደግሞ እንከፍትና ከርሊ ብራሱ እንከፍትና ምናደርጋለን ኤ ኢዝ ኢኳልስ ቱ ቢ ጋ እኩል ነው እንላለን። እዛ የመጨረሻዋን ይችን ዘጋን፣ በሴሚ ኮለን ኢንድ እናደርጋለን። ይችን የመጀመሪያዋን ራን እናደርግና የሚቀጥሉትን ስቴፕ ባይ ስቴፕ ራን ማድረግ እንችላለን። ሜን ፋንክሽናችንና ክላሱን ዘግቼዋለሁ። ይህን ጽፈን ከጨረስን በኋላ ክላሳችን ሴቭ እናደርጋለን ፋይላችንን። ሁሌም ራን የምናደርገው ኒው ቮሊዩም ጃቫ ኮር ላይ ነው ፋይሌን ሴቭ ማድረገው። ስለዚህ የፋይሌን ስም አር ኦፕሬተር ዶት ጃቫ ይሆናል። ስለዚህ እዚህ ላይ ፋይሉን ሴቭ አረኩት። ካረኩት በኋላ ምንድን ነው የምከፍተው ራን ኤክስኪዩት ለማድረግ ኮማንድ ፕሮምፕት ሲኤምዲ ኢንሆ ይሆናል። ኮማንድ ፕሮምፕት ከፈቱ ራና ሳድሚን ሁል ፕሪቪሌጅ እንዲሰጠን። አሁን እዚህ ላይ ሁሌም እንደተለመደው ፋይላችን ሴቭ ወደተደረገው ድራይቭ እንደዚህ ሙቭ ማድረግ አለብን። ሲዲ ቼንጅ ዳይሬክተሪ፣ ቼንጅ ዳይሬክተሪ እናደርገዋለን። አዛ ኤፍ ኮለን ስናደርገው ወደ ኤፍ ድራይቭ ይገባል። እዚህ ጋር ደግሞ ቼንጅ ዳይሬክተሪ ብዙ ፎልደሮች ስላሉ ጃቫ ኮድ ወደሚለው ገባው ማለት ነው። ስለዚህ ከዚህ ቀጥዬ ኮምፓይል ለማድረግ ጃቫ ሲ ስፔስ አረግና ኦፕሬተር አር ኦፕሬተር ዶት ጃቫ ብዬ ጽፋለሁ ማለት ነው። ቢኮዝ እዚህ ጋር አሁን አር ኦፕሬተር ዶት ጃቫ ይችኛዋ ፋይል ኤክስቴንሽኗ የምንጽፈው ምንድን ነው? ሂውማን አንደርስታንዴብል ላንጉጅ ስለሆነ ይችኛዋን ኢንተር አረጋለሁ ማለት ነው። ጃቫ ኦኬ። እዚህ ጋር
من الال public static كذي جا static سنل بتكلم عن صفنا هي static seed static void main እያንዳንዱን ኤረር ጀነሬት ሲደረግ በቀላሉ ስለሚያሳየን እዚህ ጋም ኤክስኪዩት ማድረግ ነው። ስትሪንግስ ስል ስትሪንግስ ስላልኩት ነው። አሁን ትክክል ነው ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? ጃቫ ክላስ ፋይላችን ሁሌም ክሬት ይደረግልናል ማለት ነው እዚህ ጋር። ስለዚህ እዚህ በኋላ ጃቫ የክላስ ኔማችን ነው የምንጽፈው። ጃቫ ብለን ክላስ ኔሙ R operator ይሆናል። Java operator ስለዚህ A is equals to B ይላል። 10 እኩል ይሆናል ከ20 ነው ያልነው። የሰጠነች ጋር ሪዛልት ወይም ደግሞ አውትፑት ፎልስ ይሆናል። ስለዚህ 10 ከ20 ጋር እኩል ነው ያልነው መልሱ ፎልስ ነው። ሁለት ሁለት ቫልዩዎችን ኮምፔር አደረገ at the end boolean output ይሰጠናል true ወይም ደግሞ false የሚለውን። ለሌሎችም step by step እያንዳንዳቸውን ኮፒ እያደረግን እንሰራለን። ለምሳሌ a is not equal to b ስለዚህ እዚህም ጋር ይችኛዋን expression ኮፒ አድርገን እዚህ ጋር እንጽፋለን። next እዚህ ጋር ኮፒ አድርገን a is greater than b implement እናደርጋለን። next a is less than b የሚቀጥለው greater than a is greater than or equal to b እንደዚህ ይሆናል። next አሁን ይሄን እናመጣና which is got the fundage እንደዚህ ይዞራል። እንደዚህ እናረጋለን ማለት ነው። ስለዚህ የሁሉንም ሪሌሽናል ኦፕሬተሮች ስቴትመንት ጽፈን ጨርሰናል። ከዚህ በኋላ ምን ይሆነው ምንድነው? ፋይላችን ሴቭ እናደርጋለን። ፋይላችን ሴቭ ካረግን በኋላ ራን ማድረግ ነው የሚጠበቅብን ኦሬዲ። ስለዚህ እዚህ ጋር ጃቫ ሲ በአዲስ ስለሆነ የጻፍናቸውን ስቴትመንቶች ስለማያውቃቸው ጃቫ ሲ አር ኦፕሬተር ዶት ጃቫ ሄር አፍተር አር ኦፕሬተር ዶት ጃቫ እንደዚህ ሲል ምን እያለ ነው? ክላሱን አላገኘሁትም እያለ ነው። ስለዚህ ጃቫ እንደዚህ አድርገን ደናይተን ወይም ደግሞ ከክላስ ኔም ላይ እንጽፋለን። ስለዚህ አሁን አገኘው ማለት ነው። አውትፑቱ a is equal to b 20 ከ10 ጋር እኩል ነው አልነው ፎልስ ብሎናል። እዚህ ጋር a is not equal to b 10 ከ20 ጋር እኩል አይደለም ትሩ ብሎታል። 10 ከ20 ይበልጣል ፎልስ ነው። 10 ከ20 ያንሳል ትሩ ነው። a greater than or equal to b ፎልስ ነው። 20 ከ10 ከ20 አይበልጥም ወይም ደግሞ እኩል አይሆንም ማለት ነው። ሌላኛው ነው የመጨረሻው a less than or equal to b 10 ከ20 ያንሳል ወይም ደግሞ እኩል ይሆናል ይላል እውነት ብሎልናል ማለት ነው። ስለዚህ በዚህ መሰረት ሪሌሽናል ኦፕሬተሮችን
ኢምፕሊመንት ወይም ደግሞ ኤክሰርሳይዝ ማድረግ እንችላለን ማለት ነው። ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ ማድረግ ትችላላችሁ። በኔክስት ቪዲዮ እስከምንገናኝ ሰላም ሁኑ።